ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ዛሬ ደግሞ እንደተለመደው በሌላ ስራ በሌላ ቪዲዮ ተመልሻለሁ። የዛሬው ቪዲዮ ምስር በስጋ ቀይ ወጥ አሰራር ነው። እንግዲህ እዚህ ጋር የሚያስፈልገኝን ለመስሪያ የሚያስፈልግኝ ነገሮች አዘጋጅቻለሁ። ምስር ተለቅሞ የተዘጋጀ ምስር ክክ፣ በርበሬ 2 የሾርባ ማንኪያ በርበሬ ነው የተጠቀምኩት። ነጭ ሽንኩርትና ዝንጅብል ተፈጭቶ የተዘጋጀ ነጭ ሽንኩርትና ዝንጅብል በደንብ መፈጨት አለበት። ስጋ፣ ቀይ ሽንኩርት ደቆ የተከተፈ ቀይ ሽንኩርት፣ ዘይት፣ ቅቤ። እንግዲህ በእነዚህ ቆንጆ የሆነ ምስር በስጋ ቀይ ወጥ አሰራርን አሳያችኋለሁ ማለት ነው። ወደ አሰራሩ እንሄዳለን፣ ተከታተሉኝ። እዚህ ጋር እንግዲህ ድስት ጥድና ዘይት ጨምራለሁ። ዘይቱ ትንሽ ሞቅ ሲልልኝ ሽንኩርቱን ጨምራለሁ። ሽንኩርቱን ጨምርና እዚህ ትንሽ ከደን አድርጌ እስከሚበስልልኝ ጠብቅና ትንሽ ቆይቼ ከፍተዋለሁ። እንደምትመለከቱት እየበሰለልኝ ነው። ትንሽ ሙቅ ውሃ ጠብ ጠብ እያደረግን ቶሎ ስሩ እንዳይዝብንና እንዳያር የፈላ ውሃ ትንሽ ጠብ ጠብ እያደረግን ሽንኩርቱን ቆንጆ አድርገን መጥበስ አለብን። የፈላ ውሃ የበርበሬ ወጥ ስንሰራ የፈላ ውሃ በጣም ጥሩ ነው፣ ያስፈልገናል። በመቀጠል እንግዲህ እንደዚህ ቆንጆ አድርጌ ከጠበስኩት በኋላ ያዘጋጀሁትን ነጭ ሽንኩርትና ዝንጅብል እጨምራለሁ። ነጭ ሽንኩርትና ዝንጅብል ያው ምርጥ የሆነ ቅመም ነው። እኔ በተለይ ሁል ጊዜ እጨምራለሁ። በመጠኑን እንትን እያልን መጨመር ምንም ችግር የለውም ማለት ነው። በመቀጠል እንግዲህ ዝንጅብልና ነጭ ሽንኩርቱን እጨምርና ጥሩ የቁሌት ሽታ እስከሚያመጣልኝ ድረስ በደንብ አድርጌ እጠብሰዋለሁ። እሱን በደንብ አድርገን ትንሽ ውሃ የሙቅ ውሃ ጨምር ጨምር እያደረግን ጠብ ጠብ እያደረግን በደንብ አድርገን እንደዚህ ሽንኩርቱ ቆንጆ ሆኖ ከበሰለልኝ በኋላ በርበሬ ጨምራለሁ። በርበሬውን ጨምርና በደንብ ብዙ ውሃ ሳልጨምር በጣም በትንሽ በትንሹ እየጨመርኩ ጥብስ አደርገዋለሁ። በደንብ መቁላላት አለበት። መጀመሪያ ቁሌቱ ላይ ቆንጆ አድርገን በደንብ አድርገን ከጠበስ ነው በኋላ በቃ ልዩ የሆነ ወጥ ነው የሚሆንልን ማለት ነው። በርበሬው ቁሌቱ ላይ መብሰል አለበት። ውሃ የሙቅ ውሃ ትንሽ ጣል ትንሽ ጠብ ጠብ እያደረግን ስሩ እንዳይዝብንና ደግሞ ጣዕሙ እንዳይቀይር ማለት ነው። በደንብ አድርጌ እንደዚህ በርበሬውን ቆንጆ አድርጌ እጠብስና እመልሳለሁ። እኔ ላይክ፣ ሰብስክራይብ እና ሼር እያደረጋችሁ ደግሞ አበረታቱኝ። ስለምትከታተሉኝ በጣም አድርጌ አመሰግናለሁ። እንደዚህ ቀስ እያልን ውሃ እየጨመርን ትንሽ ሞቅ ውሃ ጠብ ጠብ እያደረግን በደንብ አድርጌ እንደዚህ ጥብስ አደርገዋለሁ ማለት ነው። በርበሬው
በጣም አሪፍ ነው በእውነት እንደምትወዱት አልጠራጠርም። ሞክሩት። አንዳንዴ ቤታችን ይኖረንና አሰራሩ ጠፍቶብን ዝም የምንልበት ጊዜ አለ። ስለዚህ ይሄንን ሞክሩት፣ ደግሞ ትወዱታል። እንደዚህ በደንብ አርጌ እንደምትመለከቱት በርበሬውን ቆንጆ አርጌ ቆልቼዋለሁ። ያስታውቃል በደንብ የተቆላ በርበሬ በደንብ ከለሩ ጠቆር ቢልና ቆንጆ ይሆናል። እንግዲህ በዚህ መልኩ በርበሬውን ከጠበስኩ በኋላ ስጋውን መጥበሻ ላይ አድርጌ እንደዚህ የራሱ የስጋውን ውሃ እስከሚመጥልኝ ድረስ እንደምትመለከቱት ጥብስ አድርጌዋለሁ። አያችሁ በደንብ አድርጌ ነው የጠበስኩት ስጋውን ማለት ነው። በመቀጠል ያዘጋጀሁት ቁሌት ላይ ጨምረዋለሁ። ዋው በጣም የሚያምር ነው የሆነው ቁሌት። እንደምትመለከቱት እንግዲህ ስጋውን እጨምራለሁ። አሁን የጠበስኩትን ስጋ እጨምርና አንድ ላይ በደንብ አድርጌ አቀላቅለዋለሁ። በደንብ ስጋው የራሱ ውሃ አንድ ላይ ስንከተው ቶሎ አይበስልልንም፣ ነጭ ነው የሚሆነው። ከለሩ ራሱ የወጡ ከለር ነጭ ይሆናል። ስለዚህ እንደዚህ ውሃውን እስከሚመጥ ጠብሰን ቁሌቱ ላይ እንደዚህ ጨምረዋለሁ። እንደምትመለከቱት ቆንጆ አድርጌ አንድ ላይ በደንብ አድርጌ አማስለዋለሁ። አሁን እንግዲህ አበስላለሁ። ውሃ እየጨመርኩ ስጋው መብሰል አለበት ማለት ነው። አሁን ምስሩን ከመጨመራችን በፊት ስጋውን እንደዚህ ቆንጆ አድርጌ ትንሽ ውሃ እየጨመርኩ አበስለዋለሁ ማለት ነው። እንደምትመለከቱት አሁን ራሱ ሳይበስል ራሱ በጣም የሚያምር እና ቆንጆ የሆነው ማለት ነው። እንደምትመለከቱት ነው። በመቀጠል ምስሩን አጥባለሁ። ተለቅሞ ታጥቦ መዘጋጀት አለበት። መብሰል አለመብሰሉ በደንብ አርጋግጥን በኋላ ስጋውን ቀምሰን ከበሰለልን ያዘጋጀነው ምስር እንጨምራለን። ምስር ጊዜ አይወስድም። ስለዚህ ስጋውን ትንሽ ሲቀረው ምስሩን እንጨምራለሁ። ጀማሪ ነኝ። ላይክ እና ሰብስክራይብ እያደረጋችሁ አበረታቱኝ። ስለምትከታተሉኝ ደግሞ በጣም አድርጌ አመሰግናለሁ። በእውነት ከወደዳችሁት ላይክ፣ ሰብስክራይብ እና ሼር ማድረግ እንዳትረሱ ማለት ነው። እንደዚህ ስጋው በደንብ ቆንጆ ሆኖ እስከሚበስልልን ድረስ መጥበስ አለብን ወይም ማብሰል አለብን፣ ከቁሌቱ ጋር ማለት ነው። በመቀጠል እንደዚህ ቆንጆ ሆኖ በስሎልኛል። ስጋውን ቀምሸዋለሁ። እንደምትመለከቱት ምስሩን ጨምራለሁ። ታጥቦ የተዘጋጀውን ምስር ጨምርና በደንብ አድርጌ አማስለውና
አብስዬ እመለሳለሁ ማለት ነው። ይህ እንግዲህ እንደምትመለከቱት በጣም ልዩ እና ቆንጆ እንደምትመለከቱት እንግዲህ ቆንጆ ሆኖ በስሎልኝ በጣም አሪፍ ነው። በመቀጠል እንግዲህ መጨረሻ ስለጨረስኩ ጨው ጨውን ጥሩ ይሁን አይሁን ቀምሰን ቅቤ ጨምራለሁ። መጨረሻ ላይ እንደምትመለከቱት ቅቤ መጨመርም ያለ መጨመርም ትችላላችሁ። እኔ ግን ጨምራለሁ። እና ኮረሪማ፣ የተፈጨ ኮረሪማ በጣም ቆንጆ ነው። መጨረሻ ላይ ጨው ያስገባሁት እንግዲህ ጨው፣ ቅቤና ኮረሪማ የተፈጨ ጨምርና እንግዲህ እንደምትመለከቱት በደንብ አድርጌ አማስለዋለሁ። የቀረውን ነገር ቀምሼ ምናምን ጨርሳለሁ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ስለምትከታተሉኝ እጅግ እጅግ አድርጌ አመሰግናለሁ። ለሀገራችን ለኢትዮጵያ ሰላምና ፍቅሩን እንዲያመጣላት እመኛለሁ። ቻው።